ሰላም ሰላም ተመልካቾች፣ ዛሬ በአዲስ ቪዲዮ ተመልሰናል። ሶል አብ አዲስ ሙዚቃ ወጥቷል። የኔ ነሽ የሚል ሙዚቃ ወጥቷል። በፊት የኔ ልጅ በሌላ ሙዚቃ እናውቀው ነበረ፣ ሲመሽ በሚል ሙዚቃ እናውቀው ነበር። አሁን ደግሞ ሲነጋ የሚል ሙዚቃ ይዞ ወጥቷል። አያስቅም? አያስቅም? ይቅርታ አድርጉልኝ፣ አያስቅም። ዛሬ ደግሞ ያወጣው ሙዚቃ የኔ ነሽ የሚል ሙዚቃ ነው። ከተለቀቀ 9 ቀን ሆኖታል። የሆነ ሱዳኒዝ የሆነ ስታይል ያለው ሙዚቃ ነው። ወደ ቪዲዮ ከመግባታችን በፊት ቪዲዮውን ላይክ በማድረግ ሰብስክራይብ ያደረጋችሁ ደግሞ ቻናሉን ሰብስክራይብ በማድረግ ተባበሩን፣ ለቻናሉ እድገት ስለሚጠቅመን። ወደ ቪዲዮ እንሂድ። እኔ ውስቲ ባግና በወለ ኢንተርቴንመንት እናሳልፎ ይሄ ሁሉ ምን እሺ ላሽ ወተቱን ለቀቀችው ማለት ነው። ሁሌ ፍቅር ይኖራል ካንቺ ጋር መስሎን ደስ ይላል። ሁሌ ፍቅር ይኖራል ካንቺ ጋር መስሎን ደስ ይላል። ትብሪያነሽ ላገምዶ ያየሽውን መሰገሩ ትብሪያነሽ ላገምዶ ያየሽውን መሰገሩ አሄ የካ ሊትራሊ የሰራ ቦታ ይጸዳ ማርያም ፍልውሃ ነገር ነው። ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ፣ ቪዲዮን ላይክ በማድረግ እና ለጓደኞቻችሁ ሼር በማድረግ ለቻናሉ እድገት ተባበሩን። ሙዚቃው ላይ የተጠቀመው ነገር ይጸዳል። የሰራ በቦታ ሊትር ያም ቦታ አመራረጡ ምናምን ልብሳቸው ሁሉም ነገር ለበስ ነው። እቺ ፓርት ሌላ ከቲክቶክ ላይ ትሬንድ ሲወርባት ነበር። ቲክቶክ ላይ ስላለሽኛ መሰግናል የዛሬ ቪዲዮአችን ይሄን ይመስል ነበረ። እኔ ተመሽኛል ሙዚቃው በጣም። የእናንተን ሀሳብ ደግሞ ኮመንት ላይ ጻፍ ጻፍ አድርጉልኝ። በሌላ ቪዲዮ እስክንገናኝ ድረስ ፒስ አውት።